الصومالة ماني إلا ماله. አሁን ዋናው ቁም ነገሩ የፈለከይ ለምን እንደሆነ ነገረኝና እንልያይ እስቲ ትንሽ ልጠጣ እኔ መጠጣት አልፈልግማ ስለምሳ ግብዣ አመሰግናለሁ አሁን የምትለውን በለኝና እንልያይ እንልያይ ዴ በእውነቱ በሰላም ከተለያየንማ እኮ ምንም ወሬ የማያስፈልገንም በሰላምም በጠብም መለያየት የሚባል ነገር የለም በሰላምም በጠብም ልጁን ማመን ብቻ ነው ትርንጎ አላሳስልሽም እንጂ የምጣዱ ያለ የንቅቡ ተንጣጣ አለ ተስፋ ተበጀ የንቅቡም ለሁን የምጣድ ምን አለበት አሁን ከጅሽ ላይ ትንሽ ይርህራይ ቢፈልቅብሽ ይርህራይ ይፍለቅብኝ ግን እንደው ጤነኛ ሰው ነህ እስካሁን ደህና ነኝ እስካሁን ጤናዬ ደህና ነው ከዚህ በኋላ ግን ጤናዬ በነበር ሊቀር ነው መሰለኝ እኔ ትንሽ ግራ እየገባኝ እየተደናባበርኩ ነው መቼም እንዳንተ አይነት ደፋር እንዳንተ አይነት ግዴለሽ ለራሱ ብቻ የሚያስብ ሰው አይቼም አላውቅም እንዴ ምን አረኩሽ ቲ ይሄን ሁሉ አመት መከራዬን በልቼ አሳድጌ ለዩኒቨርሲቲ አብቅቼ ሳመጣል በስሜ አይጠራ ማለት ትንሽ አይከብድም ተንኮ በእናትሽ እስከዛሬ ያወጣሽው ወጪ አንድ ጊዜ ከነወለዱ ዘግቼው ከዚህ በኋላ ያለሽን ደግሞ እየተሳሰበን ቦርቦር ብሰጥሽ ራስ ወዳድነ ምን ለዚህ ነው ቆይ እንጂ የኔ ልጅ በኔ አባት ስም ሲጠራ አያሳዝንህም እንደገናስ ደግሞ ለዘመናት አባቴን ይያለ ሲሳቀቅ የነበረው ልጅ አያሳዝንህም አረ አንተው ለሰናይትና ለሊሊ ያዝነህ የራስህ ክብር ነው ያስጨነቀ መቼም ትርንጎ ያለፈው ወደ ኋላ ተመልሼ ላፍሰው ላነሳው አልችልም ይገባኛል በቃ አንድ ነገር ግን እችላለሁ የምትችለውን አድርግ እኮ ነው ማለት አስጨረሽኝ እንጂ አመት አላወራ በቃ የምችለው የወደፊቱን እንዳይበላሽ ማድረግ ነው ስማ ባሻ እኔ እኮ መልሰህ አግባኝ 80ን ቀጥልልኝ አላልኩም የልጅህን ማግኘት እሱም ደግሞ ያባትነት መብቱን አትንፈገው ነው ማለት አልችልማ አሃ ለምን አባቱ አይደለም አባቱ አይደለም አልኩ እንዴ እንዴ ምን ታወራለች እጂ ሁ እኔ የምለው አሁን ያለውበት ተዳሪ አይበጥበጥ ነው እንዴ ለምን ተዳሪ ይበጠበጣል ዴ አሳድግልኝ እንዳለል እግዚአብሔር ይመስገን ልጅ አድጓል አብላልኝ አጠጣልኝ እንዳለል ፈጣሪ ይመስገን የባዳመው ደርሰቶናል አንድ የጎደለን ነገር የልጁ ያባት ስም መጣራይ ማግኘት ብቻ ነው እኔ እንደው ይቅርታ አርግልኝና ተረንጉ የኔ ተዳር ቢበጠበት የኔ ተዳር ቢበጠን ምንድነው የምትጠቀመው ነገር ምንም ወይ አቤ ልጅ እያየው ለምንድነው ዝም ማለት ኦ ዝም ብሎ ደብሮኝ እኮ እኮ ዝም ብሎ እንተዋትና ደብሮይ ላይ ለምን አንነጋገርም ልጅ? ረማሰና የደና ነኝ ይልቅ ተመችቶኛል ጸጉሬን ዝም ብሎ ዳብሱኝ። አረ ብልጦ ነገር ሸሽተ በጸጉር ዳበሳ ልተኛ ይውል ነገር ይዞ ረፍት የለም ይልቅ እንደ ፈልፈል ውስጥ ውስጥህን ነው የሚበላ ነገሩን ትንፍስ በላውራውና ተንፍስናቴ ይለይል ወይኔ ማሰናይት መርማሪ ቢሆኑ ይሻሉት ነበር ወይ አቤ ልጅ እኔ ዶክተር ልሆን ከየት ተመረው የኔ ልጅ አረ እኔ ፖሊስ መርማሪ ነኝ ያልኩት እሱ ይዋጣልኝ ነበር ይገርማል ይሄን አጭበርባሪ ሁሉ ትኩር ጥብየያየው ነገሩን ሁሉ አስፈለፍለው ነበር ይገርማ አበልይ ልጅነት የጀመረ ፖሊስ መሆን በጣም ነበር ሞዶ ታዲያ እንዴት ፖሊስ አልሆኑ ይገርማ አበልይ ለቤታችን አንድ ልጅ ነኝ ብቻ ነበርኩኝ አባቴ ነፍሱን ይማረውና የናጠጣ አፍታም ነበር መቼም ማንም ሰው እንዲነካኝ ቀና ብሎ እንዲያየኝ አይፈልግም ነበር እናቴ ትንሽ ትሻላለች እሷ ለሷ ለኔ ትንሽ ጠበቅ ጨከን ትልብኝ ነበር እንዴ እንዴት ማለት ጥሩ ነው አባቴ የሚገርም የፍርድ ቤት ዋና ዳኛ ነበር መቼም እኔን ማንም እንዲናገረኝ የፈሰሰው ውሃም እንድቀዳ አይፈልግም ነበር አዲያ እሱ ስራ ውሎ ሲመጣ የኔ ፀሐይ ትወጣልኛለች እንደ ልቤ ነው በቃ እንደ ንግስት ማን ተናግሮኝ እዚህ ከዛ ብዘል አዲያ ምን ዋጋለሁ እናቴ ግን ትንሽ እንደነገርኩ ኃይለኛ ነበረች እናቶት ምንም አይሉም ነበር ይገርማል በእኔ ጉዳይ በቀናም ድዜ ሳይጨቃጨቁ ውለው አያድሩም ነበር እማዬ ነፍሷን ይማራትና ምን ትል ነበር እቺ ልጅ አልጭ አርገል ታሳድጋት ነው አረተው ትል ነበር አባቴ ደግሞ ለአንድ ልጅ ያልሆንኩ ለማን አባቱ ይሆናል ብሎ እንደ ልቤ ነበር የሚያረገኝ
ታዲያ ልጅነት ነገር እነሱ ሲጨቃጨቁ አቤት ጉድ ለኔ ፀሐይ ወጣ ማለት ነው ጮቤ ነበር መረግጠው ቤት ውስጥ ማን ተናግሮኝ ነፍሳቸውን ይማረውና እንዴት አርገው አሳድገውኝ ነበር እውነት ነው ወደ ኋላ መለስከኛ ቤልዬ ይገርማል በእናትና በአባት ፍቅር ማደግ መታደል ነው አይደል በእውነት አቤልዬ ልክ ነህ ልጅ አይደል በሞትኩ ታቤልዬ ማየውን ነገር አነሳን እንዴ እንደው ነገሩ ከተነሳ እንጂ ትርንጎዬ እኮ ከማንም ቆሽቋሻ አባት የተሻለች ናት እንዴ እሷ እኮ አባትም እናትም ሆና ይሄው አሳምራ አሳድጋለች ልጅ ይገባኛል መቼም አባቴን ባቀው አትሊስት መልኩን ባቀውና በስሙ ብጠራ ደስ ይለኛል መቼም ከዚህ በኋላ አሳድገኝ አለለው አቤልዬ አንተ እኮ ብልህ ልጅ ነህ ይልቅ ወሬውን ልጨርስልህ በኋላ በፖሊስ አይደል እንዴ ወሬውን ያነሳነው ፖሊስ ብለን ያነሳነው አይደል ልክ ነው ሚገርም ነገር ወጣቶች ለፖሊስነት ተመዝገቡ ሲባል እኔ እናትህ እጅ መመዝገብ ከዛ ደግሞ የወጣቶች ስነ ምግባር መገምገም አለበት ተብሎ በአገር ሽማግሌ በተዋቂ ሰዎች ይገመገም ነበርና በትምህርት ቤት አዳራሽ ኑ ተብለን መጠራት አባቶት መጡ እንዳይሉኝ ወይ አቤል አባዬ እኮ የገምጋሚ ኮሚቴ ዋና ሰብሳቢ ሆኖ አልተገኘለም ተራይ ደርሶ ልክ ወደ አዳራሹ ስገባ እሱ እናቴ መሃል ወንበር ላይ ቁጭ ብሎ ተሰይሞላል አሞልደ መንፈስ ቅዱስ መቼም ድንጋጤውን ልነግርህ አልችልም ወይ አባዬ አፈሩ ይቅለለው አባቴ እኔም ከዋልኩ እንዴው ዛ ላይ መብረቅ ወርዶ ቢመታኝ ደስታውን አልችለው ምንም ባላለሱ ድች ብሎ አይቶ አንድ ቃል ብቻ ነው የተናገረ ብቻ ከቤት እንገናኛለን እዚህ ያለ ጨረስ ነው ከቤት እንገናኝ ምን ለውጥ እናመጣለን ትርንጎ ቴ ልንግባባ እኮ አልቻልንም አንተ ስትጨርስና እኔ ወደ ቤት ልሄድ የተገናኘነው እኮ ምግብ በልተን እንዴት ነሽ እንዴት ነህ ተባብለን ልንለያይ እኮ አይደለም ለቁም ነገር ቴ ቁም ነገር ከሆነ እኮ ይስማማኛል ነይ ስትለኝ እኮ ተከትዬ የመጣሁት ጥያቄ ገብቶ የሆነ መፍትሄ ያገኛለሁ ብዬ ነው ጥያቄሽ ግራ ቢገባኝ መፍትሄውም ጭልምልም ብሎ ግራ ቢገባኝ እስቲ እንመካከር እንገናኝ ብዬ እኮ ነው አንተ እኮ ትልቅ ሰው ነህ ዴ አትመከርም ተመክረህ አድጋል አሁን ትመክራለህ እንጂ አትመከርም አቦ እቺ ሴት የባክ ሾርኔሽን ተይው እዚህ እጄ ምን ታወራለች እንዴ እዚህ ያለሁት ልትቆጣኝ ልታንጓጥጠኝ አይደለም ተነጋግረን መፍትሄ ለማምጣት መሰለኝ እንከባበር አረ ወይኔ አረ ወይኔ የትጃቤት እንበል ሊግ ኦፍ ኔሽን ውይ በሞትኩት ሊግ ኦፍ ኔሽን ለካ ይድሮ መጣሪያው ነው አሁን የተባበሩት መንግስታት ድርጅት ተብሏል እዛ ሄድና አቤት በል ምን ማሾፊሽ ነው ስሚ ልንገርሽ ጉዳዩ የጋራችን ነው አጉር ጨዋታሽን ትተሽ ወደ መፍትሄው ብንመጣ ጥሩ ይመስለኛል እንዴ ይገርማል ጉዳዩ አንተ እጅ ላይ ነው ያለው እኔም አይመለከተኝም እኔም አይድርሻይን ሰው ቤት ልብስ አጥቤ እንጀራጋግረሽ ጠቁረሽ ከስተሽ አሳድግሽ እና ምን ይጠበስ ምን እናት አይደለሽም እንዴ እውነት ብለሃል እናት ነኝ አሁን ደግሞ አባት አስፈልገው ታባክሽ መጀመሪያም የት ብሎ ይፈልገኝ ነው እሰ ያለ ተስፋ ተበጀ ውይ አንተን ይፈልገው ደግሞ አይደል ሆነ ይው ከዚህ በኋላ ትርንጎ ብለብጠረኝ ምን እንደምደርስ ትርንጎ እሺ እንዴ ተረንጎ አረ ተረንጎ ራስን አብር ዲየ በዚህ ቀስቀስ ትንሽ በረድ ረጋ እንዴ ምን አይነት ጊዜ የማይለውጥ እንዴ ዘመን የማይሽር የማትሻሻል ሰው ነህ አንተ አረ ተረንጎ ከድሮማ ተለውጠሻል በእውነት ይሄኔ እኮ ድሮ ቢሆን ስትስቂ እንዴ ምድሪቱ እኮ ረደ መሬት እንደነካት ረብ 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 ነበር የምትለው በእውነት ከድሜ ከተማርሽው አበይት ነገር መካከለ አንዱ ሃ ብሎ አለ መሳቅ ነው መለስ በሻል አሁን ሃ ነው የምትይው ትርንጎ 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 የፈራሁት መጣ ለተስፋ ተበጀ አመስግኜ ተናግሬ ሳልጨርስ ምን ነው ሸንኮሬ አነጋገር ገርሞኝ እኮ ነው አስጮከኝ እኮ ባሽዬ ባሽዬ ነው ያልሽው አንቺ አሁንም ድረስ ትወጂኛለሽ ፈጣሪም ቢሆን በልጅነት ፍቅር ውስጥ መስከረም አንተ ምን ሆነሃል
እኔ እኮ እናት ነኝ። በእውነት አሁን ከኔ ቀረበ ሰው አለ? እንዴ አይነቱን ንግግር ለትርንጎ ታወራታለህ? አወራት ነበር። ሁሉ ነገር ተቃለች። እንደዚህ አይነት ነገር ቢገጥመኝ ለሷ ነበር የምናገረው ላለው። ግን ሆነ ሲሆን ደሞ አቀማጣው ከበረ ፈጣሪ ሳይደግስ አይጣላ የሚባል አልተረቱ እውነት ነው። እኔን ላንተ ጥሩና ታርጎ ሰጠ። አንተ እንደሞ ለኔ ጥሩ ልጅ አርጎ ሰጠ። ልጄ ሙት ይሄው እኔ ልሙትልህ እውነቴን ነው ምናገራ። እማሰናይት አመሰግኖታለሁ። አቤል ይሄን አንቱታ ተው ብያለሁ። እናት እኮ አንቺ ነው የምትባለው። እግዚአብሔርን እኮ አንተ ብለን የሰው ልጅ ሁለት ጸጉር ሲያበቅል አንቱ የምንለው ለምንድን ነው? እግዚአብሔርማ አባታችን ስለሆነ ነው። በቃ እኔም ባልወልድህም እናት ነኝ። ላንተም ሁለት እናት ይሆንልሃል። ለኔም ደግሞ ይሄው ሌላ ወንድ ልጅ ወንክልኝ ማለት ነው። እውነት ነው። ታዲያ ከዛሬ ጀምሮ ማን ብለህ ትጠራኛለህ? እማ ሰናይት አንቺ። ተባረክልኝ። በልቀጥልልኝ ያቆምከውን ወሬ። ሰይ ይሄን ግቢ እንግዲህ በሰርግ ዘፈን ዓለም ልናሳየው ነው። ኧረ እንኳን መጣልኝ አቤልዬ። ወይ ልጅ እሺ ቢሆንም እኮ ያው ሰርጉ ገና ስመረቅ ነው የሚሆነው። አዎ በቃ የለም የለም በቅርቡ እንግዲህ ሽማግሌ እንልካለን። የቃል ኪዳን ቀለበታችሁን ታስሩና እሷ መናቷ ቤት አንተም ደግሞ ከቤት ነው የምትሆነው። ይሄን ነው የምናረገው። ይቻላል እንዴ? እንዴታ አገር ምድሩ እንደታጨች ያውቅላታል። በነጻነት መጣ ትጠይቀናለች እኛም ደግሞ በነጻነት ሄደን እንጠይቃታለን። ኋላ ጊዜው ሲቀርብ ደግሞ እንጠቀልላታለን። እንደዛማ ከሆነ ደስ ይለኛል። በነጻነት ለመገናኘት ለመመካከር ያስችለናል። አቤል ከሰርግ በፊት ግን ከተሰወረ ቦታ ቁጭ ብሎ ሻይ መጠጣት የተከለከለ ነው። አይ እራሳችሁን መግዛት የወደፊቱን ማሰብ አለባችሁ። ልክ ነው። እንደዛ ማለት ሳይሆን ያው ለነጻነቱ በቤተሰብ መተዋወቅ ጥሩ ነው ብዬ ነው። ወይ አንተ እኔ አሁን ወሬውን ለምን ታከርምብኛለህ? ግን እንደው ቆይታችኋል ስትተዋወቁ? አረ በጭራሽ እዚህ አዳማ ከመጣው ነው ያወቀው። አቤት ይሄ ዩኒቨርሲቲ ኦ ስማ አስተምሮ አስመርቆ እንደገና የወደፊቷን ጮኛህን ሰጥቶ በእውነት ባለውለታ ነው እሱ። እውነት ነው። ባንድ ድንጋይ ሁለት ወፍ ሳይሆንልኝ አልቀረም። የሚቀር ነገር የለም ሁሉም ይሆናል። እውነት ብለሻል እማማ ሰናይት። አንዳንድ ሳስበው ሁኔታዎች ሁሉ ግርም ይሉኛል። አረ እኔ ራሱ በጣም ነው የገረመኝ። እሺ ለምን ነበር የፈለግሽኝ? ይኸውልሽ ሊሊ፣ ከዛ በፊት ግን ጥያቄ መጠየቅ እችላለሁ? ይቻላል ጠይቂ። ስልኬን ከየት ነው ያገኘሽው? መቼም አቤል ነው የሰጠኝ እንደማትይ ተስፋ አረጋለሁ። ሲጀምር አልጠየቅኩትም እሱም ደግሞ አልሰጠኝም። እኮ እንደዛማ ሊሆን አይችልም። እሺ ለምን ነበር የፈለግሽኝ? ኦ ይቅርታ፣ መጀመሪያ ስልኬን የት እንዳገኘሽው ሳነግሪ። አንቺ ሞኝ ነሽ እንዴ? በሳትኩ ብዙ መንገዶች አሉኩ። ችግር የለውም። በዛም ማለ በዚህ ዋናው እኔ መገኘቴ ነው። አሁን ደግሞ እኔ ተገኝቻለሁ። በመጀመሪያ አትመጫልሽ ብዬ አላሰብኩኝም። ስለመጣሽ በጣም አመሰግናለሁ። እውነት ለመናገር መጀመሪያ ሊሂድ አልሂድ እያልኩኝ ስወላውል ነበር። በኋላ ላይ ነው ለምን አልሂድም ብዬ የመጣሁት። ምንም የተፈጠረ ነገር የለም፣ ግን በኔና በአቤል በኩል አንዳንድ ነገሮችን ማወቅ ስለፈለኩ ነው። አልገባኝም። ማለቴ እኔና አቤል ምንም አይነት የፍቅር ግንኙነት የለንም። አቤት ማለት ለምን እንደዚህ አልሽኝ? ማለቴ ጥያቄዎችን ሳቀርብልሽ ግርም እንዳትሰኝ ብዬ ነው። አቤልን በጣም ወድጄዋለሁ። እውነት ነው። ብትወጁ አይገርመኝም፣ ምክንያቱም በጣም የሚወደድ ልጅ ስለሆነ። የአመቱ መጀመሪያ ላይ ግቢ እንደገባን ነበር የወደድኩት። በቃ ወደድኩት። እሱ ግን ያውቃል? አያውቅም ነበር። መቀደም ነው በስልክ ደውዬ ነገርኩት። ምን አለ? ምንም፣ ዝም ብሎ ስልኩን ዘጋው። ይገርማል። እሺ አሁን ምን ልርዳሽ? ማለቴ እኔ እና አንቺ መገናኘት ትርጉሙ አልገባኝም። መቀደም ሳያችሁ እንዴት እንደደነገጥኩ፣ ምክንያቱም አቤልን አንድ ቀን እንኳን ከሴት ጋር አይቼው አላውቅም ነበር። አዎ ምን ያደርጋል ብለሽ ነው? አላማ ላለው ሰው ጊዜውን በአግባቡ ቢጠቀም ነው የሚሻለው። በጣም አቤል ካላማውን የሚያስነክል ሰው አይፈልግም። ለዛ ነው የራሱ እስካሁን አፍኜ ቁጭ ያልኩት። እሺ እና ከኔ ምንድን ነው የምትጠብቂው? ካንተ የሚጠበቀውማ እቺ ልጅ የማን እንደሆነች መናገር ነው። እማዬ ታውቂያታለሽ እኮ። በሞትኩት ከዚሁ መንደር ነው። ፈራውሽ። ለማን ብለህ ነው የምትፈራኝ? ንገረኝ እንጂ ሊሊ። አንተ! አቤት። የራሴን ጉድ ነው ስትነግረኝ የነበረው? ማለቴ ምንም የምትነግረኝ ነገር የለም። እኔ እኮ የልጄ ባህሪ ሲቀያየር አይቻለሁ። ባለፈው ሳምንት ከሽማግሌዎች ፊት አንድ አምሳል
አንድ አካል ሆናችሁ ስትቀመጡ ሳይኮ ነገሩ እንዳበቃለት አውጫለሁ። ማዬ ሰናይት ይቅርታ። ይቅርታ? ይቅርታ ነው ያልከው? ከይቅርታ በላይ መቼም ምን ሆነ ሐላቤ? ናሳመኝ እንጂ ነብል ነብል የምንሽ ነው ማዬ? እንዴ ልቤ ከፍቼ ባሳይ ደስታ ይደርሷል መሰለ። ይልቅ ይሁን ከደስታ ብዛት ምላሴ አፍ ይደርቋል። ወሐምጣል ተለበል ተለበል ረረ ኡሁ አለባሻ ይቅርታ አንዴ ማዬ ናት። ሄሎማ አንቺ ጉደኛ የኔ ቅመም አንቺ እኮ ደርባባ ዘራስ ከባሪ እኮ ነሽ። እማዬ ምን ሆነሻል? ይሄ ሁሉ ምጎሳ ለኔ ነው? አው ላንቺ ለኔ ወርቅ። ትንሽ ጉዳዩን ሚስጥር ስላረግሽ ቢከፋኝም ግን ደስ ብሎኛል። እንኳን ደስ አለሽ። የምን ደስታ ነው? አንቺ ደግሞ የቤተሰብ ነው? አሁን የት ነሽ? አረ ቅርብ ነኝ፣ ከጓደኛዬ ጋር ሻይ እየጠጣሁ ነው። እንዴ ጓደኛ ማለት ሴት ወይስ ወንድ? እንዴ እማዬ ምን ሆነሻል? እኔ ወንድ ጓደኛ አይተሽብኝ ታውቂያለሽ? አረ ሴት ናት። ወንድ ጓደኛ ማለሽ አይቼው አውቃለሁ እኮ። እስኪ ነይ ሊልዬ እቅፍ ላርግሽና ብዬ ልሳምሽ። ነገሩ ምንም አልገባኝም። እሺ መጣው ግን ሰላም ነው? ሊልዬ እንደ ዛሬ አይነት እንደው ሰላም በዚህ ግቢ ውስጥ ዘንቦ አያውቅም። ነይ ሊን ብቻ ነይ። እሺ እሺ መጣው በቃ እሺ። ሰይ ሰይ የኔ ልጅ ሰይ የኔ ጎበዝ የኔ አንበሳ። ወይ ጉድ! ሃሎ ሰናይት። ኡፍ አንተ ደግሞ ሁሉን ነገር ተውና ሳመኝ ልበለኝ። ሳመኝ ሰናይት በደህናሽ ነው ማለት እንደው ጤና ሰላም ነው አይደለም? ባሻ እንደ ዛሬ ሰላሙኛ አላቅ። ደስታ ለካ ይገላል። አንተ እንዴ አይሞኞ በደንብ ነው የሚገለው። ስሚ የሚደግፈው የእግር ኳስ ቡድን አቸነፈ ብሎ ዋንጫ ወሰደ ብሎ በደስታ በዛት ድብን የሚለው ስንቱ እንደሆነ ባየሽ። ግን እኮ አልሳምከኝም ሰናይት። በስልክ አሁን ያልሽኝን እንዴት አድርጌ ላደርገው እችላለሁ? ፈራ ሽማግሌ እኮ ነው። ዝም ብለ እንደው ማትልም አረዳ እንደው ማትሰለጥን። ሰንዬ አጠገቤ ሰው አለ ሞልቶ፣ ያውም የሰው ማኛ አቤል ጎበዙ ነው። ጎሽ አገናኘኝ አገናኘኝ። አናክረው አባት ነው ባሻ ነው። ሄሎ በል። አቤት ፋዘር። አቤልዬ ሰናይት ደህና ናት? ኧረ በሰላም ነው። ምን ነው በደስታ ልሞት ነው እያለችኝ እኮ ነው። ምን ሆና ነው? አንዳንዴ እኮ የፈጣሪ ያህል ሲመጣ መንፈሱ ሲያገኘን እንደሰታለን። ያው ውስጣችን ዝም ብሎ ደስታ ይለው የለ ለዛ ይሆናል። ያርግላት። እሺ እሺ በሉ መጣው። እሺ ተረንጎ ይህንን ንግግር ለሌላ ጊዜ እናርገው። አሁን ወደ ቤት መሄድ ይኖርብናል። ምን ነው ሰላም አይደለም እንዴ? አረ እኔ እንጃ ሰናይት እንጂ ያገኘችውን እንጃ ደስታ በደስታ ሆናለች። በያንቺ ቅደሚና ግቢ፣ እኔ እከተልልሻለሁ። ነገሩን ግን በደንብ አስብበት። ዲያብል ድገመኝ። በቃ ይሄንን ነው ማወቅ የፈለግሽው? አዎ ራሴን ለመግዛትና ትምህርቴን በስራ ለመከታተል የጠየቅኩሽ። እንደገመትሽው አይደለም። አቤል ፍቅረኛዬ ነው፣ ወንድሜ አይደለም። የምርሽ ነው እንዴ? ምን አስዋሽኝ? በእናትሽ በጣም ይቅርታ። ለኔ ግን በጣም ከባድ ነው በእውነት። አዝናለሁ። አንድ ነገር ልንገርሽ፣ በጣም እድለኛ ሰው ነሽ። አቤል በጣም ጥሩ ልጅ ነው። እሺ እንዳያመልጥሽ። እሱን ለኔ ተወው አቤልዬ። የባሻን ጸባይ ማቀው እኔ ነኝ። እንዴት እንደምነግረው ተወው፣ አያሳስብህም። ምንም አትጨነቅ። እንዴ ማዘሯ እየሄደች ነበር። አይ ስማ እንጂ አንተ ማናት? ጉያ ተመችቶ ቁጭ ብለሽ መች ፈለግከኝ? እንዴት ዋልሽ ሰንዬ? ደህና ዋልሽልኝ ወይ? እግዚአብሔር ይመስገን። እሺ ውሎ እንዴት ነበር? እኔማ ከልጄ ጋር ስንቱን ነገር አነሳ ነው፣ ስንቱን ነገር ጣል ነው። እንዲሁ ምንም ሳይታወቅ ይኸውልሽ ሰዓቱም ላስ ብሎ ሄደ። ጥሩ ጊዜ አልነበረንም አቤልዬ? ልክ ነሽ እማዬ። አንተ አንቺ አልከው ሰናይትን ነው? አዎ እሷን። ከዚህ በኋላ እንደውም አንቺ ነው እርሶ ምልሽ። እሰይ ደግ
ደግ አደረገሽ አቤልዬ። በሉ ተውት አለ ተስፋ ተበጀ ያዝልቅላችሁ። እንዴ እ ተስፋ ተበጀ ሀገር ሁሉ ነው እንዴ የሚያቀው? እንዴ ማንንም አውቀው አለ ዋና እኮ ነው አባባ ገብረሃና አብለሽ ከቀጠልሽ ተስፋ ተበጀ እኮ ነው የሚጠራው። አጭሪት ደናለ ታበይ እንዴ ታሽ እንዴ ላች ከማማ እንዴ ማማ እሺ ደስታው ከየት የመጣ ነበር ንገሪን ቻኩያለሁ። ሚስጥር ነው እንዴ? እና ለሚስጥር ነው ደውለሽ ነው ያልሽ? ሚስጥር እኮ የማይነገር ነው። በሉ ንገሩን ቻኩያለሁ። ይምር ምን አተግባ ያልተማላማ አባትሽ ይምጣና በይፋ ይነገራል። ማይል አቤልዬ ለኔ ተውብዬ አልነበረም? አሁን እዚህ ጋር ቡናውን ፋ አደርጋለሁ። ከሆነማ እኔም ቆንጆ አነባብሮ ጋገራለሁኝ። ሊልዬ ፈንድሻ ታፈነዳለች። እንግዲያ ከሆነማ ባሻ ሳይመጣ ቶልቶሎ እናጣድፈው። አድርጋጂኒቺ ሀልጎዝን ወፍም ሶስተኛውን ሞዝ ለስመጣ ድንገት ሁለቱን አልባዞች ስበስረሰችኝ ምርጬ ከምርጮ ተበላሙ አሸብኝ ሰኑ አገሴት ኤውነ ብሮ ይትባልሽ ሌላ ልሰህን ግድ የለም ለሰርጉ ትዘፍናል። የቱ ሰርግ? ሜ ወያ ቤልዬ የኔ ልጅ አባኪ አረረረ አልከነብሽ ሚ አረ በላሹ እንጀቴን በላሹ በላሹ እንጀቴን በላሹ ሰንዬና አቤል የተበላሹ እሺ ማ ሄጃ ሸር ማ ሄረሽ እሺ ሳይ ሸርሽ እሺ